ብሎኛል ዛሬ ማለት ነው። ያው ደስ ያለኝ እንግዲህ አብርሽ ወደ እኔ ስለተመለሰ በጣም ደስ ብሎኛል ማለት ነው። እና ውድ ቤተሰቦች ወይም ደግሞ የሩታ አድናቂዎች፣ የሩታ አፍቃሪዎች በጣም ይቅርታ ጠይቃለሁ ማለት ነው። እኔ ምንም ማድረግ አልችልም፣ ምክንያቱም አንድ ሰው ወዶ ወደ እናንተ ከመጣ መመለስ አልችልም ማለት ነው። ስለዚህ እንግዲህ እኔ በጣም ደስ ያለኝ ነገር እንግዲህ አብርሽ በጣም ወደ እኔ ስለመጣ በጣም ደስ ብሎኛል። እና በዚህ አጋጣሚ እንግዲህ መናገር የምፈልገው ሩታ ራስሽን ያናቅሽው ወይም ደግሞ ራስሽን ዝቅ ያደረግሽው ራስሽ ነሽ። ምክንያቱም እኔ አብርሽን አፍቅሬ ሚዲያ ላይ ወጥቻለሁ፣ አውቃለሁ፣ አልቅሻለሁ፣ በጣም እሱን በማፍቀሬ ተጎድቻለሁ። ነገር ግን እኔ አብርሽን ስለወደድኩት ስላፈቀርኩት ቤተሰቦቼ ሳይፈቅዱ ወይም ደግሞ ቤተሰቦቼ አግቢ ብለውኝ በስነ ስርዓት ወደ ትዳር ሳይልኩኝ አብርሽን አላገባውም፣ ወይም ደግሞ አብርሽን ላገባ ወይም ደግሞ ቀለበት እንዲያደርግልኝ አልፈልግም ማለት ነው። እና ሴትነቷን ወይም ደግሞ አሁን እሷ ያለችው ምንድን ነው፣ ሴትነቴን አስንቄ ምናምን። እኔም እኮ እናት አለኝ፣ አባት አለኝ፣ የተወለድኩበት መሬት አለ፣ አገር አለኝ እኮ እሱን ብዬ ማላቅ አገር መጣሁኝ ምናምን ነው ያለችው። እኔ እናት ማለት ነው። እንደዚህ ልትመጪ ትችያለሽ፣ ነገር ግን ብዙዎቹ አገራቸውን ለቆ ወይም ደግሞ አሁን ከአማራ ክልል ወደ ደቡብ የመጡት አግብቶ በስነስርዓት ተድሮ ነው። ገባሽ አይደለ? በቁርባንም ከሆነ በተክሊልም ከሆነ በሽማግሌም ከሆነ በስነስርዓት ተጋብቶ ቀለበት ተደርጎ ነው። አንቺ ግን ምንድን ነው ያደረግሽው? ምንድን ነው ያደረግሽው? አፈቀርሽው? ወደድሽው? አንድ ወር ሆነሽ? ንገሪኝ እስቲ። አንድ ወር ባልሞላ ጊዜ ውስጥ አፈቀርሽው? ወደድሽው? አብርሽ ተቀበለሽ አይደል እንዴ? ነገር ግን ቀለበት ላድርግልሽ ሲልሽ ማለት ነው እምቢ ማለት የነበረብሽ አንቺ ነሽ። አብርሽ እወዳለሁ፣ አፈቅርሃለሁ ከኔ ጋር እንድት ሲጀመር እሱ አንቺን ጎዶሽ አይደል እንዴ? አንቺ ወደ አዲስ አበባ ስትሄጂ እሱ ግን ያለ እሷ መኖር አልችልም ወይም ደግሞ ያቺ ቢጫ ልብስ ለብስሽ ኤዱጋ የሰራሽው ቪዲዮን አይቶ ነው እሱ ሊታነቅ ገመድ ይዞ ሄደው ማለት ነው። ገባሽ አይደለም? ስለዚህ አንቺን ይወድሻል፣ ያፈቅርሻል ማለት ነው። በኛ በአንቺ ስታይል ወይም ደግሞ በእኛ ስታይል እንበለው እንደዛ ማለት ነው። ነገር ግን እንደዛ ከሆነ በቃ የሚያፈቅርሽ የሚወድሽ ከሆነ አብርሽ፣ እኔን የምታፈቅረኝ የምትወደኝ ከሆነ ቀለበት የምታረግልኝ ከሆነ ትይዋለሽ። ቀለበት ልታረጉ ፕሮግራም ስትይዙ ማለት ነው። ሰፕራይዝ እንዳደረገ እናቃለን። እሺ ሳላቅ ነው ሰፕራይዝ ያደረገኝ። እሺ ልትዩ ራሱ ቢሆን ማለት ነው እዛው መሀል ላይ ቀለበት ልታረጊ እሱ ሲንበረከክልሽ ማለት ነው ቃል ግባልኝ አሁኑኑ ቤተሰብ ጋር ሽማግሌ ልከ ነገም ሆነ ከነጎዳ ቤተሰብ ፈቅዶ አብረን መኖር እንችላለን ወይ? እሱን በጓደኞቹ ፊት ቃል ግባልኝ ማለት ትች ነበረ። ሴትነትሽን ማስከበር ትች ነበረ። አንቺ ግን ምንድን ነው ያደረግሽው? ተንበከኮ ቀለበት ሲያደርግልሽ እሺ ብለሽ ተቀበልሽው፣ እንደ ኖርማል ነገር፣ እንደ ቀላል ነገር ማለት ነው። ስለዚህ አሁን ከአብርሽ ጋር አሽሽ ገዳይ ካልሽ በኋላ እንደፈለግሽ ከሆንሽ በኋላ ሴትነትሽን ካዋረሽ በኋላ ምን ያደርግሽ? እኛስ ምን እናደርግሽ? አብርሽ ላይ ምንም ጥፋት የለበትም። ገባሽ አይደለ? እንኳን ለወንዶች ማለት ነው ለወንዶች እንኳን እኛ እንደዚህ ወደናቸው አፍቅረናቸው ቀለበት ሲያደርጉልን ዝም ብለን ካረግናቸው እንኳን እሱ ቀርቶ ማለት ነው አግኝቶን ነው። ገባሽ? ዝም ብለን አግኝቶን ነው። ስለዚህ ሴት ራሷን የምታስከብረው ራሷ ሴት ነች። ገባሽ አይደለ? ስለዚህ ጥፋተኛ ራስሽ ነሽ። ገባሽ? ስለዚህ አሁን አብርሽ ስጽፍለት አይመልስም፣ ስደውለት አይመልስም ብለሽ ሻሽ አስረሽ ማልቀስ ወይም ደግሞ እቤት ውስጥ ቁጭ ብለሽ በር ዘግተሽ ስላለቀሽ ምንም ነገር የሚመጣልሽ ነገር የለም። ገባሻ? አሁንም አረፈደም የኔ ውዷ እህቴ ማለት ነው። እኔ አብርሽን ስለማፈሩ ስለምወዱ ግዴታ የኔ ይሁን እያልኩ አይደለም። አንቺ አገር ውስጥ ነው ያለሽው፣ ከሱ ጋር ነው ያለሽው። ቀለበት አድርጋቸዋል፣ ሰው አውቋል። አሁንም የሚወድሽ የሚያፈቅርሽ ከአንቺ ጋር መኖር የሚፈልግ ከሆነ አሁንም አረፈደም። ገባሽ አይደለ? አብርሽን ምን ትይዋለሽ? ሽማግሌ ላክና አብረን እንኑር፣ አንድ ላይ እንኑር እንዴ ማለት ትቻለሽ። ሲቀጥል ደግሞ የእናንተ ፍቅር ጨዋታ ነው ወይስ ምን አይነት ነው ፍቅር? እንደዚህ አይነት ፍቅር አለ እንዴ? ኮሜንታተሮች በጣም ነው የምትገርሙኝ ማለት ነው። እኔ ስለ እናንተ ሲጀምር አያገባኝም። የምታምኑ ታምናላችሁ፣ የማታምኑ አታምኑ። እንደዚህ አይነት ፍቅር የለም። በሳምንት ውስጥ መጣላት፣ በሳምንት ውስጥ መታረቅ፣ ገመድ ይዞ ጫካ መሮጥ፣ ገመድ ይዞ ወደ ቤት መሮጥ፣ እንደዚህ አይነት ነገር አለ? የለም ፍቅር ውስጥ። እኔና ፍቅረኛ በጣም የምንዋደድ ከሆነ አውቃለሁ፣ ፍቅር ጥላቻም አለ ማለት። በጣም የምትዋደድ ከሆነ መሀል መሀል ላይ ትጣላላችሁ፣ ትታረቃላችሁ። እሱን እናውቃለን ማናችንም ማለት ነው። ነገር ግን ይሄ በጣም ባሰ ማለት ነው። በየቀኑ መጣላት፣ በየቀኑ ሩታ ጥላኝ ሄደች፣ ሩታ መጣች፣
አብርሽ ጥሎኝ ሄደ አብርሽ መጣ አብርሽ ስልክ አነሳም አብርሽ ስልክ አነሳም እንዴ ይሄ ምን አይነት ፍቅር ነው የውነተኛ የናንተ ፍቅር ከሆነ እስቲ አብራችሁ ኑሩ በስነ ስርዓት በቃ ቪዲዮ ስሩ በቃ በቃ ደስ የሚሉ ቪዲዮዎችን ስሩ አለኝ በጣም ብዙ ቪዲዮዎች አሉ አይደለ ኦዲየንሶቹን የሚያዝናና ተመልካችን የሚያዝናና ፍራንኮች እና ደግሞ በቃ ጽድት ጽድት ያሉ በቃ የሚያስቁ መዳም ቤት 24 ሰዓት ሰርተው ወይ ደግሞ እረፍት ያጡት በእናንተ እንዲዝናኑ በእናንተ እንዲስቁ አድርጉ በእናንተ ሁሌ እንዲያለቅሱ አታርጉ አሉ በጣም ምስኪኖች የሚያምኑ እነት የሚመስላቸው ስለዚህ እነሱን አታስለቅሱ አባካችሁ ማለት ነው በቃ አዝናናችሁ እንኳን ቢያንስ እኮ አንድ ሳምንት እንኳን አንድ ወር እንኳን አታዝናኑ ወር ሳይሞላ ትጣላላችሁ ወር ማለት በቃ 15 ቀና ታረቃችሁ በቃ ጥሩ ቪዲዮ እየሰራችሁ ነው ደስ ብሏችሁ እየሳቁ ምናምን በመሃል ላይ ገና ሳምንት እንኳን ሳይስቁ ተጣላን ብላችሁ ወይ ደግሞ እንደዚህ ያለን ትላላችሁ እንዴ ብዙ አይነት ቪዲዮዎች አሉ ጥንዶች የሚሰሩ በጣም ብዙ ማለት ነው እናንተ ግን በየጊዜው መለያየት በየጊዜው እንዴ ለፍቅርም ከሄደ በጣም ደስ ይለኛል አብርሽ ወደ እኔም ከመጣ በጣም ደስ ይለኛል ወደ ፍቅርም ከሄደ በጣም ደስ ይለኛል ነገር ግን የመጀመሪያ ፍቅረኛው ደግሞ ትበልጥበታለች የአምስት አመት ፍቅረኛ ደግሞ የአራት አመት ፍቅረኛ ደግሞ በቀላሉ የሚለቀቅ አይደለም ገባችሁ አይደለ እንደ አንድ ወር የአንድ ወር ፍቅረኛ እንኳን ማለት ነው በቀላሉ በአንድ አይረሳም ስለዚህ አንቺን ፍቅርን በአንድ ወር ውስጥ ረስቶ ወደ አንቺ መምጣቱ ቢያስገርመንም ቢያስደንቀንም ነገር ግን ይሁን ብለናል ይሁን ብለናል ሲጀመር አብርሽ ወይ ደግሞ ኤቢ የሚባል ስም የሆነ እስስት የሆነ ታውቃላችሁ የሆነ እንደ እስስት የሚቀያየር ወይ ደግሞ እንደ እስስት 10 የሚያፈቅር እንደዛ ነው የሚመስለኝ እንጂ ፍቅር የሚባል በሳምንት ውስጥ በ15 ቀን የሚረሳ አይደለም ግን ነገር ግን ሩታዬ የሆነ ለመናገር አዝኛለሁ ከልብ አዝኛለሁ እንደ እህትነት ማለት እንደ አፍቃሪ ደግሞ በጣም ደስ ብሎኛል ማለት ነው እና አብርሽ ወደ እኔ ስለመጣ በጣም ደስ ብሎኛል ቅር እንዳይላችሁ ቅር እንዳይላችሁ ስለዚህ ውድ ተመልካቾች ማለት ነው ካጠፋሁ የሆነ ለመናገር በጣም ይቅርታ ምክንያቱም እኔም አፍቃሪ ነኝ አውቃለሁ ነገር ግን እኔ ምንም አላጠፋሁ እናንተ ወዳችሁ ፍቅራችሁ አይደለም ምክንያቱም አንድ ሰው እኔ አብርሽ ቤቴ ሂጅ አብርሽ ናልኝ በቃ ማለት አብርሽ ናልኝ ከኔ ጋር ሁን ብዬ እጁን ጎትቼ አላመጣሁትም ገባችሁ አይደለም የኔን ቪዲዮ አይቶ ወዶኝ ከመጣ ምንም ማድረግ አልችልም እኔ ላይ ጥፋት የለብኝም ማለት ነው ስለዚህ አንቺ ነሽ የሰው ህይወት የምትበጠብጪ አንቺ ነሽ መሀላችሁ ላይ የገባሹ ምናምን የምትሉኝ ማለት ነው ምክንያቱም እኔ ቡታጅራ አይደለም ያለሁት እኔ ሰው ሀገር ነው ያለሁት ከነሱ ጋር አይደለሁም አፈቀርኩ ሚዲያ ላይ ነው የሚያቆኝ እንጂ ማለት ነው ስለዚህ ወዶኝ ወደ እኔ ስለመጣ እኔ ምንም ማድረግ አልችልም ማለት ነው አባካችሁ የኔንም ተረዱ ማለት ነው እንዴ ግዴታ ማልቀስ አለብኝ እንዴ ሁሌ ማልቀስ አለብኝ ሁሌ ማልቀስ የለብኝም ስለዚህ ተረዱኝ እኔንም እንዴ ምን ሆናችሁ ነው አይደብርም እንዴ ደብራል እኮ በተረፈ ውዶች የሆነን ለመናገር ፍቅርም ወደ ሚዲያ ስለመጣች በጣም ደስ ብሎኛል በጣም ማለት ነው ምክንያቱም ሴት ልጅን በጣም ብዙ ዩቲዩበሮች ወይ ደግሞ በጣም ብዙ ወንዶችም ሆነ ማህበረሰብ ኢትዮጵያ ውስጥ ሴት ልጅን በጣም ይጮኩናሉ እና ደግሞ ሴት ልጅ ወደ ሚዲያ እንድትወጣ ያደርጉም በጣም ብዙ ነገርን ያደርሱባቸዋል ነገር ግን ፍቅር ደግሞ እኔን ማንም አያቆመኝም እና ደግሞ ማንም እኔ ልሰራ መፈልገውን ማንም ልሰራ አይከለክለኝም ብላ ሚዲያ ወጣለች ስለዚህ እሱ ነገር በጣም ደስ ብሎኛል ውድ ተመልካቾቼ የሆነን ለመናገር ማለት ነው እናንተም እዚህ እኔን የምታዩኝ ተመልካቾቼ እናንተ ላይ የሚጮኩኑ ሰዎች ወይ ደግሞ እናንተ ቪዲዮ እንድትሰሩ የማያደርጉ ሰዎች ወይ ደግሞ እናንተ ቪዲዮ ሚዲያ ላይ እንድትወጡ የማይፈቅዱ ሰዎች ደግሞ እናንተ ደግሞ ሰብራችሁ ልክ እንደ ፍቅር ወደ ሚዲያ ኑ ማለት ነው በተረፈ ውድና የተከበራችሁ ቤተሰቦቼ ማለት ነው ሰብስክራይብ ካላረጋችሁ ማለት ካደረጋችሁ የበለጠ ያላደረጉ ናችሁ እኔን የሚያዩኝ ማለት ነው እና ሰብስክራይብ አድርጉኝ አሁኑኑ ማለት ነው እና ኮሜንት ያው እንደተለመደው ስድብ አታብዙብኝ አባካችሁ ስድብ አታብዙብኝ አሁን ራሴን እያመኝ ነውና ያው ኮሜንትም እንዳትረሱ ላይክም አድርጉ እና የሩታ አድናቂዎች ደግሞ ሰብስክራይብ አድርጉኝ ምክንያቱም ሩታን ስሳደብ ስለ ሩታ ክፉ ነገር ሳወራ እንደናንተ ማለት ነው ታውኛላችሁ ግን እንዳትቃጥሉ በተረፈ ውድና ቤተሰቦቼ ውድና የተከበራችሁ በጣም ወዳችኋለሁ አከብራችኋለሁ በያላችሁበት ሰላም ፍቅር እንመኛለሁ።